አደራ ግን ይህን ስላችሁ ስለ በቀል አይደለም፣ ስለ ፍትህ ነው። ፍትህ የበቀል ተቃራኒ ነው። ሰላም፣ እንዴት ናቸው? እንዳት ጸጋኔ ዛሬ የኔ ፍትህ መጠየቅ ለገረማችሁ በጣም የሚያስደንቅ ታሪክ ከብዙ ሺህ ዓመታት በፊት የሴት ልጅ ጥቃት ምን ያህል ሴንሴቲቭ ኢሹ እንደነበር እና ጽዩፍ እንደነበር የሚያሳይ ታሪክ ከመጽሐፍ ቅዱሳችን ዘፍጥረት 34 ላይ እነግራችኋለሁ። አደራ ግን ይህን ስላችሁ ስለ በቀል አይደለም፣ ስለ ፍትህ ነው። ፍትህ የበቀል ተቃራኒ ነው። ፍትህ የምህረት ወንድም ነው። እግዚአብሔር በምድር ላይ ካስቀመጣቸው ተቋማቶች ውስጥ አንዱ የህግ ተቋም ነው። ስንታመም ሆስፒታል እንደምንሄደው፣ ስንበደል ደግሞ ወደ ህግ እንሄዳለን። ይህ ማለት ደግሞ በቀልን ተጸይፈናል ማለት ነው። ወደ ታሪኬ ይውሰዳችሁ። ዘፍጥረት 34 አንዲት ዲና የምትባል ወጣት ሴት ነበረች። ከቤተሰቦቿ ጋር ይኖሩበት በእንግድነት ይኖሩበት በነበረው ከተማ ውስጥ አንድ ቀን ከቤቷ ወጥታ ወክ ለማድረግ የከተማው ሴት ልጆች ጋር ትሄዳለች። ሄደችበት የዛ አካባቢ አለቃ የሆነ ሰው ልጅ ይቺ ልጅ ይመለከታትና ይወዳታል። ጠልፎ ይወስዳትና ይደፍራታል። ከዛ ለአባቱ አባቴ ስለወደድኳት ይቺ ልጅ እባክህ አጋባኝ ብሎ ይጠይቀዋል። አባትየውም ከልጁ ጋር ይስማማና የዲና ቤተሰቦች ጋር ሽምግልና ይሄዳል። የዲና ቤተሰቦች ያዕቆብና የዲና ቤተሰቦች ያዕቆብ አባቷ ማለት ነው። ይህን ሲሰማ በጣም ልቡ ያዝናል። ከዛ ልጆቹን ከምድረ በዳ ያስጠራቸዋል። ልጆች ወንድሞቿ ደግሞ በረሃ ከብት ሊጠብቁ በሄዱበት ነበር። ይህንን ነገር ሲሰሙ በጣም ተናደው ይሄ ነገር አይደረግም እና ብለው ወደ ቤት ይመጣሉ። ከዛ ሽምግልና ይቀመጣሉ። በሽምግልናው ላይ የጠላፊው አባት እባካችሁ ልጃችሁን ለልጄ ስጡኝ፣ የምትጠይቁኝን ጥሎሽ በሙሉ ይህን አምጣ፣ ወርቅ አምጣ በሉኝ፣ የሚያስፈልግ ነገር ሁሉ አምጣ በሉኝ፣ ብቻ ልጃችሁን ለልጄ ስጡኝ ብሎ ይጠይቃል። ከዛ የዲና ቤተሰቦችም እንዲህ ልጃችንን አስነውሯታል፣ ይህ በእኛ ዘንድ በጣም ጸያፍ ነው። ነገር ግን እንድንስማማ አንድ ነገር ታደርጋላችሁ። እኛ ላልተገረዘ ሰው ልጃችንን እንድር ዘንድ የተፈቀደ አይደለም። ስለዚህ ከዚህ በኋላ እኛ የእናንተን ሴት ልጆች እንድናገባ፣ እናንተ ደግሞ የእኛ ሴት ልጆች እንድታገቡ የእናንተ ወንዶች ልጆች በሙሉ መገረዝ አለባቸው ብለው በተንኮል ይመልሱለታል። ከዛ ሽምግልና የመጡትም ሰዎች በተባለው ነገር ተስማምተው ወደ ቤት ይሄዳሉ። የከተማውን ወጣት ወንዶች በጠቅላላ ጠላፊውን ጨምሮ እንዲገረዙ ይደረጋል። በሙሉ ይገረዛሉ። ሶስተኛ ቀን በሆነ ጊዜ ቁስላቸው እጅግ ሲጸናባቸው የዲና ወንድሞች ሰይፋቸውን ከወንድሞቿ መካከል ሁለቱ ሰይፋቸውን መዘው ወደ ጠላፊው ቤተሰብ ሰፈር ይገባሉ። ጠላፊውን፣ አባቱን፣ የእነሱ የሆነውን ንብረት፣ የከተማውን ወጣት ወንዶች በሙሉ ያጠፋሉ፣ ይዘርፋሉ። ከዛ እህታቸውበት ይዘዋት ይመለሳሉ። አባት ይህንን ሲያይ ልጆች ይሄንን ለምን አደረጋችሁ? ከሰው ጋር ላልኖር ነው ወይ? እንዴት አድርጌ ከዚህ ህዝብ ጋር ልኖር? ያጠፉኛል። ልጆች ይሄንን ለምን አደረጋችሁ ብሎ አባትዬ በጣም አዝኖ ይናገራቸዋል። ከዛ ወንድሞቿ በጣም አስደናቂ የሆነ መልስ ይመልሳሉ ለአባታቸው እና በጋለሞታ እንደሚደረግ ይህ ነገር በእህታችን ሲያደርግባት ዝም እንበልን?